አልሆነም አልሆነም አበይ አልሆነም አልሆነም የደመኛዬን ቤት ፈለጋ ስኳትን ስሽከራከሩዬ ማምሻዬን ባገኘው ዋጋ ማጣው አበይ ዋጋ ማጣው አመሻሽ ላይ ባገኘው ይኸው እንደፈረደብኝ እዛው ከቤቱ ዳርቻ ሲሻይን ከድብኝት ሲሻይን ከጫካው ሲሻይን ከቀጠሉ ስር ስር መሰመስ ነው የኖርኩት መምጣቴን ያቂ መስል ለሊቱ ሙሉ አንዴ እንኳን ዱንካው በቀስ ኃይሉ አደረ ማጋሉ ማለዳ ከብቶቹን አስቀጥሎ እዛው ሲወጣ በቀስ ይን እንዳየሁት እንደው እዛው የከንቱ ቂጣይ ትርከም መባረገለት አንድ ነበር የልቤን ሰዓት ውሃ መቻ ብርቆት አለች ወዳሉ ወድ አይደለም አበይ በተዘጋጀውበት ቃቴ ልስብ እጄ በተንቀለቀለበት ሰዓት የእናቴ እንደመኛ የጮኛ አባቱን አገኘሁት አበይ አውቃለሁ እንኳን እናቱ ደመላሽ ላለችው ማርቤት ለሚያቶ ሰውት ሰው በቋቋ እንኳን ያይጠበቅም ይገባኛል ግምላክ ምን ልሁን አበይ የት ልሂድ ባላ ባዳ ተለኛ ቦ ምን አበይ አውቃለሁ ያለ እናት ያለ አባት አሳድጋችሁኛል ይገባኛል እናትም አባትም አባቴን እናቴን እሽ ብዬ ግን ያሳየንኳችሁ ወልዳችሁኝ አይደለም ፍቅራችሁ ይገባኛል ግን ምን ላድርግ የሷም እኮ ፍቅር ነው አበይ የጊዜ እንጂ የሰው ጀግና አይደለም ትል ነበር ወዳ መስሎ ነው አበይ ጊዜ ከከዳ ከዳ ነው አታገኙም አበይ አይ የምትል ደሞ ከሆነ ሷን አባት ግድዬ ስር መሰመስ ሰላሜን ሳጣ እንደው ስጨነቅ ይግር ሰዓት ሆኖ ከሚኖርብኝ አባይ ግደለኝ ምሩ ግደለኝ አባይ በላ በል ግደለኝ አራ እኔ ገለዋለሁ እንዴት ብታስብ ነው አባይ እሷስ ብትሆን የምሮቱ ጌታ ናት እንዴ ይልምኛል ልጅ ሽላም ታገባ የሮሳኔ በቃ ቆራጣል አብ ሄሮሳኔ ደም ያለ ደም ማይጠራክ መሰለ በል ይቅና ደስ ይበል አብ ቀንጦ ተመለስ ይሄን ነው ግን እዚህ ቤት ተመለስ የመጣለታ ልጄን አገኘዋለሁ ብለህ ካሰብክ ተሳስተሃል ጨርሻለሁ አዎ ጨርሻለሁ አብ አንድና አንድ ነው ንግግሪ ተሰማኝ እንደሆነ ስማኝ ትድረኝ እንደው እሺ ባላ ትድረኛለህ ወይ ብን ንብዬ ጠፋላለሁ አሁን ቆርጠን ንገረኝ አባይ ንገረኝ ቢጃለሁ ንገረኝ እንደው ተርመስመሰ ፊትን አዙር ሄዳለሁ ያልክ እንደሆነ እኔም ብን ንብዬ ጠፋላለሁ አታገኘኝ እሺ ይበቃ ለኔ ሙሉ ነው በሚል በጣም ጥሩ ሰርተዋል ብዬ ባልፈ ነው ይሻለኝ ቆንጆ መንፈስ ሰውነት ስሜት አይምሮ ልታቀርብልን የፈለከውን ነገር በደንብ አቀርብልና ለአዲስ አበባ ልጅ አዲስ አበባ ልጅ ጥሩ ነው ያለው ኢቨን አትወጣም ነበር ከዚህ ከባለ አገሩ ነገር የኖርክበት የራስ ካልቸር ነው የሚመስለው ተመስጦ አትኩሮት ጥሩ ነበር እዛ ላይ የነበረ ምናብህም ጥሩ ነው የተለያየ ስሜቶችንም አሳይተኛ ከመጀመሪያው ከፈራቱ ከልዴቱ ከቁጣ የተሟላይት ወና ትበናን አሳይተናል